ህፃናት ላይ ስለሚከሰተው የስኳር ህመም ይሆናል። ሰውነታቸው ላይ ኢንሱሊን ማመንጨት ሳይችል ሲበል ምን ያህል አስጊ ነው? በሀገራችን 80-90% በላይ ቤተሰብ ላይ የደለበት ነው የሚከሰተው። ህፃናት ውስጥ እንዴት ነው ምልክቶቹን ማስተዋል የሚቻለው? ቶሎ የመቀነስ ቶሎ ማምረት የማቆም ሁኔታ ስለሚከሰት እነኚህ ልጆች ምልክት ያሳያሉ። ምን ጥንቃቄዎች እንዲወሰዱ ነው? ይሄ ኢንሱሊን እጥረት በሚኖርበት ጊዜ ግሉኮሱ ደማችን ውስጥ ይጠራቀማል። እናት ማህፀን ውስጥ ያሉ ህፃናት ሁሉ ሳይቀሩ ይዛቸዋል። ከመወለዳቸው በፊት አይከሰት። እስቲ ህክምናውን ሄድበት። እስካሁን ባለው ሁኔታ በመርፌ መልክ ነው ያለው። ጤና ይስጥልን የአሻም ጤና መርሃ ግብር ተከታታዮቻችን፣ ዛሬም እንደወትሮ አዲስ ርዕሰ ጉዳይ ይዘን ተነስተናል። ዛሬም እናነሳው ስለ ስኳር ህመም፣ ከስኳር ህመምም ህፃናት ላይ ስለሚከሰተው የስኳር ህመም ይሆናል። እንግዳ ጋብዘናል። ዛሬም እንግዳችን ራሳቸውን ያስተዋውቁልና ወደ ዛሬው መርሃ ግብራችን ቀጥታ እንገባለን። አብራችሁን ቆዩ፣ እንተዋወቅ። እሺ፣ አመሰግናለሁ። ዶክተር ሰው አገኘሽው አስባላለሁ። የህፃናት ሐኪምና የህፃናት ሆርሞን ሐኪም ነኝ። እዚህ ያው እንደተነጋገር ነው እንዳልከው አንተ ስለ ስኳር ህመም ለህፃናት ስኳር እንነጋገራለን። በመጀመሪያ ግን እንደው ለመግቢያ የሆነን ዘንድ የስኳር ህመም ራሱ ምንድን ነው በአጠቃላይ ብናየው? እሺ፣ እንዳጠቃላይ ስኳር ህመም ማለት ደማችን ውስጥ ከሚገባው በላይ ስኳር ሲኖር የሚከሰት ችግር ነው። ይህም ደግሞ ምክንያቱ ኢንሱሊን የሚባለው ሆርሞን ማለት በበቂ ሁኔታ ሳይመረት ሲቀር አይነት አንድ የምንለው በብዛት ህፃናት ላይ የሚመጣው ችግር ነው። እንደገና ደግሞ ወይም ደግሞ ኢንሱሊን ኖሮ ያ ኢንሱሊን መስራት አልችል ሲችል ሲቀር የሚከሰተው አይነት ሁለት የሚባለው ነው። እንደዚሁም ሌሎች አይነቶችም አሉ፣ ግን ዋናዎቹ እነኚህ አይነት አንድና አይነት ሁለት የሚባለው ነው። እና ምክንያቱም ከሚገባው በላይ ደማችን ውስጥ ስኳር ሲገኝ የሚከሰት ችግር ነው ስኳር ማለት። የስኳር የህፃናት ላይ ሲከሰት እንደ አዋቂዎቹ ትርጉሙ ተመሳሳይ ነው የሚሆነው ወይስ የተለየ አተረጓጎም ይኖረው ይሆን? በሳይንሱ ህፃናት ላይ እንግዲህ ያው ዋናው ችግር የህፃናት አይነት አንድ የሚባለው ነው። አይነት አንድ ደግሞ ማለት ሰውነታቸው ላይ ኢንሱሊን ማመንጨት ሳይችል ሲቀር ማለትም እነኚህ ኢንሱሊን የሚያመነጩ ህዋሶች ቆሽት ላይ ወይም ፓንክሪያስ ላይ ያሉ ህዋሶች ጉዳት ሲደርስባቸው ኢንሱሊን በበቂ ሁኔታ መመረት ሳይችል ሲቀር የሚከሰት ችግር ነው እና ይሄ አይነት አንድ ይባላል። ሌላ አይነት ሁለትም አንዳንዴ ይከሰታል ህፃናት ላይ፣ ግን በዋናነት ህፃናት ላይ አይነት አንድ ነው። ከአዋቂ እድሜ ክልል የሚለየው ምንድን ነው? አይነት አንድ አንደኛ ጣዳፊ ነው። ኢንሱሊን በበቂ ሁኔታ ሳይኖር ሲቀር ስኳር ከሚገባው በላይ ይጨምራል። ከዛ ያ ስኳር ደግሞ በኩላሊት በኩል ወደ ውጭ ይወጣል። ከዛ ሲወጣ ቶሎ ቶሎ ውሃ መጠጣት፣ ሽንት መሽናት፣ ኪሏቸው ከሚገባ በላይ መቀነስ፣ ከዛም በሰዓቱ ካልተደረሰ ለህይወታቸው አስጊ ሁኔታ ይከሰታል። ስለዚህ በህፃናት ላይ የሚከሰተው የስኳር ህመም አጣዳፊ በመሆኑና በኢንሱሊን እጥረት ምክንያት የመጣ በመሆኑ ከአዋቂዎች የተለየ ያደርገዋል። ከዛም በተረፈ አዋቂዎችም ላይ እንደዚሁ አይነት አንድ ሊከሰት ይችላል፣ ግን የህፃናት ላይ ግን ዋናው አይነት አንድ የሚባለው የስኳር ህመም። ምን ያህል አስጊ ነው በሀገራችን ህፃናት ላይ የሚከሰተው የስኳር ህመም? እንግዲህ በህፃናት ላይ የሚገኘው የሚከሰተው የስኳር ህመም በጣም ተሎ በህክምና ካላገኙ ህይወታቸው ላይ አስጊ ነገር ይከሰታል። ምክንያቱም ሰውነታቸው ላይ ፈሳሽ ይቀንሳል፣ ሰውነታቸው ላይ መርዛማ የሆነው ነገር አሲድ ይጠራቀማል። ከዛ መጨረሻ ራሳቸውን ስተው ህይወታቸው ላይ አደጋ ይከሰታል። እና ያው ልክ እንደ ሌሎች ሀገሮችም እኛም ሀገር ህፃናት ላይ ይከሰታል ይሄ ነገር። ግን ዋናው ችግር ምንድን ነው? በሰዓቱ ህክምና ያለመምጣት ነገር አለ። ከኛ ከሌሎች ጋር ሲነጻጸር ተጎድተው የመጡበት ሁኔታ አለ። እንደገና ደግሞ ያው ህክምናውም በቂ ግብዓት ይፈልጋል። ከዛ አኳያ ያንን በስርዓቱ ካልተከታተል ነው እነኚህ የረጅም ጊዜ ጠንቅ የመከሰት ችግራቸው እንደዚሁ ከፍ ያለ ሊሆን ይችላል። ስለዚህ በዚህ ምክንያት እነኚህ ልጆች በቂ ክትትል እንዲያደርጉ ካላደረጉ ግን ያው እነኚህ የተባሉ ነገሮች ችግሮች ይከሰቱ ይችላሉ። ከብዛት አንጻር ብዛት ይታያል ብለን ማለት እንችላለን። እንግዲህ በብዛት አንጻር ይህ ነው የተባለ የተጠና በሀገራችን ላይ የሚታወቅ ነገር የለም። ግን እንደው ዝም ብለን ከምናያቸው ከዓለም አቀፍ ጥናቶች ስናየው ቢያንስ ከ50 ሺህ እስከ 100 ሺህ የሚሆኑ የአይነት አንድ
የስኳር ህመምተኞች ሊኖሩ ይችላሉ ብለን እናስባለን። ግን በእርግጠኛነት የተጠናና ቁጥራቸው ይሄ ነው የተባለ በሀገራችን ደረጃ የታወቀ ነገር የለም። ግን በዓለም አቀፍ ደረጃ በምናይበት ጊዜ እስከ 1.5 ሚሊዮን ከ19 ዓመት በላይ የሆኑ ህጻናት በአይነት አንድ ስኳር ህመም ተጠቅተዋል ተብሎ ይታሰባል። በዓለም አቀፍ ደረጃ እንደዚሁ በየአመቱ ከ100 ሺህ በላይ አዳዲስ የአይነት አንድ ስኳር ህመም ያላቸው ልጆች እንደሚታወቅ እንደሚኖርባቸው ይታወቃል። ነገር ግን በሀገራችን ደረጃ ይሄ ነው የተባለ የታወቀ ነገር የለም። ግን በግምት ቅድም እንደነገርኩ ከ50 ሺህ እስከ 100 ሺህ ህጻናት የአይነት አንድ ስኳር ይኖራቸዋል ተብሎ ይገመታል። የትኞቹ ህጻናት ናቸው? ለምሳሌ በእናት ሆድ በእናት ማህፀን ውስጥ ያሉ ህጻናት ሁሉ ሳይቀሩ ይዛቸዋል ወይስ ከተወለዱ በኋላ ነው ይሄ ነገር ሲታይ የሚታይ? እንግዲህ ይሄኛው አይነት አንድ የምንለው የሚከሰተው ብዙውን ጊዜ ይህን ኢንሱሊን የሚያመነጭው ሴሎች ጉዳት ሲደርስባቸው ነው። እና ይሄ ነገር የሚከሰተው ከመወለዳቸው በፊት አይከሰትም፣ ከተወለዱ በኋላ። በእርግጥ ሌሎች አይነቶች ይሄ አይነት አንድ ማንላቸው ዝም ብለው በዘረመል ችግር የሚፈጠርባቸው እነኚህ በጨቅላ ህጻናት ላይ የሚከሰቱ አሉ። እሱ በጣም ቁጥሩ ይሄን ነው የሚባል አይደለም። ያው እንደ ሳይንስ አለ እንጂ ያው ማለት በጣም ትንሽ ናቸው። ነገር ግን ይሄ አይነት አንድ የምንለው ግን ከስድስት ወር ጀምሮ ነው ሊከሰት የሚችለው። ከስድስት ወር እድሜ ጀምሮ ከዛ ጀምሮ ባለው እድሜያቸው ሊከሰት ይችላል። በብዛት የሚከሰተው በብዛት የሚያጋጥመን ከአምስት ዓመት እስከ ሰባት ዓመት ባለ እድሜያቸው ይሄ ነገር በብዛት ይከሰታል። ከዛ ደግሞ በጉርምስና እድሜያቸው እንደዚሁ ይህ አይነት በብዛት ይከሰታል። ከዛ በተረፈ ግን ከስድስት ወር ጀምሮ ባለው እድሜ እስከ 30 ዓመት ድረስ በብዛት የሚከሰትበት ጊዜ ነው። በእርግጥ ከ30 ዓመት በላይም ይሄ ነገር ሊከሰት ይችላል። ስለዚህ ዋና ይሄ ነው። ግን ከመወለዳቸው በፊት የሚፈጠር አይደለም። ምክንያቱም ይሄ ነገር ምንድነው የሚከሰተው እነኚህ ኢንሱሊን የሚያመነጩ ህዋሶች ጉዳት ሲደርስባቸው ነው። ይህም የደረስባቸው ምንድነው የተለያየ ጀርሞች የተለያዩ ነገሮች ሲኖሩ እነኛን ሰውነታቸው ለመቋቋም የሚያዘጋጀው ንጥረ ነገር እነኚህን ህዋሶች ጉዳት ያደርስባቸዋል። በዛ ሰዓት ይህ አይነት አንድ የሚባለው የስኳር ህመም ይከሰታል እና ከስድስት ወር ባለው እድሜ ጀምሮ ሊከሰት ይችላል። ነገር ግን በብዛት ከአምስት ዓመት ከሰባት ዓመት ከዛ እንደገና በጉርምስና እድሜ ባለ ጊዜ በብዛት ልጆች ይከሰትባቸው ይችላል። እስቲ ምን እንደሚያመጣው እንዲህ በደንብ በሰፊው እንዲያው እንግዲህ እስካሁን ድረስ ምን በዓለም አቀፍም ደረጃ ሆነ ባሉ ጥናቶች ያው አንዳንድ መላምቶች አሉ። አንዳንድ እንደዚህ አጋላጭ ናቸው ተብሎ የተገመቱ ነገሮች ግን ያን ያህል ማረጋገጫ ያልተገኘባቸው። ስለዚህ አሁን እንዳጠቃላይ የአይነት አንድ ስኳር ህመም እስካሁን ድረስ ይህ ነው የተባለ የተረጋገጠ አጋላጭ የሆኑ ነገሮች የተገኙ ነገሮች የሉ። ይህ ነው የተባለ እንደገና መከላከያ መንገዶችም ይሄ ነው ያለ ብለን ይህን አይነት አንድን ልንከላከልበት የምንችለው ነገር እስካሁን ደስ የተገኘ ነገር የለም። ነገር ግን እነዚህ ነገሮች ለምሳሌ አይነት አንድ ስኳር አንድ ቤተሰብ ላይ ካለ አንድ ልጅ ላይ ካለ ወንድም እህት ላይ መከሰት እድሉ ከሌላው ማህበረሰብ ጋር ሲወዳደር ይጨምራል። ምን ለማለት ነው? ለምሳሌ አንድ የቅርብ ቤተሰብ አባል ላይ ያለ አይነት አንድ ስኳር ካለ በሌላኛው ቤተሰብ ላይ የመከሰት እድሉ ከመቶ አምስት ነው ብለን እናስባለን። ነገር ግን አጠቃላይ ማህበረሰቡ ላይ ግን የአይነት አንድ ስኳር የመከሰት እድሉ ከ1005 ያህል ነው ብለን እናስባለን። ስለዚህ ትንሽ በቁጥር የመጨመር ነገር አለው፣ ግን ያን ያህል ከግምት ውስጥ የሚገባ አይደለም። ከ180%ቹ አይነት አንድ ስኳር ያለባቸው ልጆች በቤተሰባቸው የሌለባቸው ናቸው። ከ110% ያሉት ብቻ ናቸው በቤተሰብ በእናት በአባት በእህት ወንድም ሊኖር የሚችለው። ስለዚህ አሁን እንዳጠቃላይ ይሄ ነው የተባለ የተረጋገጠ ነገር ልንከላከል የሚችል ነገር አጋላጭ የሆነ ነገር የአይነት አንድ ስኳር የሚያመጣ ነገር የታወቀ ነገር የለም። መከላከያውም እንደዚሁ የታወቀ ነገር የለም። ስለዚህ ዋናው የእኛ ትኩረት እናደርገው ከተከሰተ በኋላ አሁን ባለው ሁኔታ ከተከሰተ በኋላ ያለውን ሕክምናና እንክብካቤ ነው። ከዛ በተረፈ ግን የተወሰኑ ሰዎች የሚጋለጡበት የተወሰኑ የማይልበታ ሁሉም ላይ ማንኛውም ማህበረሰብ ላይ ሊከሰት ይችላል። አንዳንድ ሰዎች ስናናገር ምንድን ነው እንደው ልጄ ጣፋጭ ነገር ይወድ ነበረ፣ ጣፋጩን ነገር በጣም ስላበዛ ይሄ ነገር መጣበት ከተወሰነ ጊዜ በኋላ የሚሉት ነገር አለ። ምናልባት እንደው ሳይንሱ የሚደግፈው ከሆነ ብዬ ነው። ትክክል ነው። ብዙም ወላጆች እንደዛ ነው ስናናገራቸው፣ ልጄ ጣፋጭ ይበላ ነበረ፣ ተበላ ነበረ፣ በዛ ምክንያት ልጄ ስኳር
ይሄ ያው የተሳሳተ ግንዛቤ ነው። እንደዛ አይነት ነገር በማድረጋቸው በተለይ አይነት አንድ የሚባለው አይነት አንድ የሚባለውን ያን ነገር ስላደረጉ የሚከሰት ችግር አይደለም። በእርግጥ በተዘዋዋሪ መንገድ ነኝ ጣፋጭ ነገሮችን የሰውነታችን ክብደት የሚጨምሩ ነገሮችን እንቅስቃሴ አለማድረግ እነዚህ ነገሮች የአይነት ሁለት የሚባለውን ሰውነታችን ውፋሬ ቢመጣበት ጊዜ ማለት ነው። ያ ማለት የግድ ጣፋጭ ነገር ብቻ አይደለም። ሌሎች ነገሮችን ቅባትነት ያላቸውንም እንቅስቃሴ አለማድረግን በሚኖርበት ጊዜ ውፋሬ በሚኖርበት ጊዜ ያ ውፋሬ ሁኔታ የአይነት ሁለትን ሊያጋልጥ ይችላል። ያ አይነት ሁለት ነው። አይነት አንድ ግን ከጣፋጭም ጋር አይገናኝም። ሌላ የተለየ ነገር በማድረግም የሚከሰት ነገር አይደለም። ያው ልጆች ላይ ድንገት ሊመጣ የሚችል ነገር ነው። ያው በእርግጥ አንድ ቤተሰብ ላይ ከተከሰተ በሌላኛው ላይ የመከሰቱ ትንሽ ከአጠቃላይ ማህበረሰቡ ትንሽ ሊጨምር ይችላል። ግን በብዛት ይሄ ነገር የተከሰተባቸው ያላቸው ቤተሰቦች ላይ የሌለባቸው ናቸው። እንደው በዚሁ አጋጣሚ እንየው ብዬ ነው። ብዙ የተሳሳቱ አመለካከቶች ይኖራሉ። እንደው በተደጋጋሚ በመነገራቸው ምክንያት እውነት መስለው እንደው ሳይንሱ የሚደግፋቸው የሚመስሉ ነገሮች አሉ። እናንተ ጋር ምን አይነት ነገሮች ይገጥሟቸዋል? እስቲ ከወላጆች ልጆች ሲመጡ በስኳር ህመም ተይዘው ሲመጡ እና ስታገኟቸው ምን የተሳሳቱ ነገሮች እና አመለካከቶች ኖረውባቸው ታገኛላቸው? ያው ሁለቱም አሁን ከሁን በፊት የተነጋገርናቸው አንደኛው የአመጋገብ ሁኔታ ነው። አንደኛው የተሳሳተ ነገር ብለው የሚያስቡት ሌላኛው እንደዚሁ እንደዚህ ልጆች ላይ ቤተሰብ ላይ ስኳር ያኔታን ስኳር በሚከሰትበት ጊዜ እንዴት ተከሰተን ልጅ ላይ በቤተሰቤ የለም ለምን የሚሉ ነገሮች ብዙ ጊዜ ያጋጥማሉ። ይሄ ግን ማለት እንደተነጋገር ነው ከ80-90% በላይ ቤተሰብ ላይ የሌለበት ነው የሚከሰተው። ስለዚህ የግድ የአይነት አንድ ስኳር ለመከሰት የቤተሰብ ላይ መኖር ግዴታ አይደለም። ሌላኛው ነገር ደግሞ በተለይ ልጆችን ይሄ አይነት አንድ ስኳር ሲከሰት ችግሩ እንደታወቀ ሕክምና ሲጀምሩ በቃ ከዚህ በኋላ ኢንሱሊን ከጀመርን በኋላ ልጆቹ ሲያድጉ ኢንሱሊን አያስፈልጋቸውም። ይህን ነገር እድሜያቸው ከፍ እያለ ሲመጣ ሰውነታቸው ይቋቋመውና ኢንሱሊን አያስፈልጋቸውም የሚለው የተሳሳተ ግንዛቤ አለ። ግን ቅድም እንዳልኳችሁ የአይነት አንድ የስኳር ህመም ዋናው መንስኤው እነኚህ ሴሎች ጉዳት በሚደርስበት ኢንሱሊን የሚያመነጩ ሴሎች ጉዳት ሲደርስባቸው የሚከሰት ነገር ስለሆነ እነኛ ጉዳት የደረሰባቸው ነገር ደግሞ ህጻናትም ሆነ ታላቅ ወጣትም ሆነ ትልቅ ሰውም ሆነ ያው አንዴ ከተጎዳ ተጎዳ ነው። ስለዚህ እነዚህ የተሳሳተ ግንዛቤ ነው። ያ ነገር ከተከሰተ ያው ኢንሱሊን ማመንጨት አልቻሉም ማለት ነው። አንድ ሰው ደግሞ ካለ ኢንሱሊን መኖር አይችልም። ስለዚህ የኢንሱሊን መጠናቸው የሚጨምር ሊቀንስ ይችላል። ነገር ግን ኢንሱሊን ያው ሁሌ ያስፈልጋቸዋል። ስለዚህ አንደኛው የተሳሳተ ግንዛቤ ይሄ ነው። በብዛት ወላጆች ላይ የምናየው ሲያድግ ይተዋቸዋል፣ ሲያድጉ እንትን ያደርጋቸዋል፣ ህፃን ስለሆኑ ይላሉ። ያ ደግሞ ይህ ግንዛቤ ደግሞ ከመኖር ለልጆች ጤንነት አደጋ ነው። አንዳንዴ በተሳሳተ ግንዛቤ ልጆችን ህክምና ቆሞ ወደ ተለያየ ቦታ ይዞ መሄድ ከዛ ልጆቹ ተጎድቶ መምጣት ያጋጥማል እና ስለዚህ ይሄ አንደኛው የተሳሳተ ግንዛቤ ነው። እንደው የአዋቂዎች ውስጥ አንዳንዴ ውሃ ሲጠማኝ ይላሉ፣ ሽንት ቶሎ ቶሎ መጣ፣ እንደዚህ የስኳር በጣም በግልጽ የሚታዩ ምልክቶች አሉ ይባላል እና ህፃናት ውስጥ እንዴት ነው ምልክቶቹን ማስተዋል የሚቻለው? ከባድ ስለሚሆን ስለሚመስለኝ ማለት ነው። ትክክል ነው። ያው ልጆቹ ምልክት ይኖራቸዋል። እንደውም ምልክቱ ያው የእነሱ በጣም አጣዳፊ ነው የሚሆነው። ምክንያቱም ኢንሱሊን በጣም ቶሎ የመቀነስ ቶሎ ማምረት የማቆም ሁኔታ ስለሚከሰት እነኚህ ልጆች ምልክት ያሳያሉ። ምልክታቸውም ውሃ መጠጣት፣ ሽንት መሽናት፣ ኪሏቸው መቀነስ እያለ ይሄዳል። ግን ምንድነው ብዙ ጊዜ ማህበረሰቡ ጋር ውሃ ቶሎ ቶሎ መጠጣት፣ ሽንት ቶሎ ቶሎ መሽናት እንደ ችግር አይደለም፣ በቃ ማንኛውም ጤነኛ ሰው ለጠኛ ህፃን የሚያደርገው ነው ብለው ያለ ግንዛቤ አለ። ምክንያቱም አንድ ልጅ ትኩሳት ቢይዘው አንድ ልጅ ቢያስታውከው ታሟል ተብሎ ነው የሚታሰበው። ግን ውሃ ቶሎ ቶሎ ስለጠጣ በቃ ድሮ የሚጠጣ ነበረ ልጄ፣ ለዚህ ይሄ ችግር አልመሰለኝም፣ ሽንት ይሸናል፣ ውሃ ስለጠጣ ነው ቶሎ ቶሎ የሚሸናው እና እነዚህ ነገሮች እንደ ህመም ምልክት አለመታየት እና ልጆቹን ቶሎ ወደ ህክምና ያለማምጣት ነገር አለ። ከዛ በተረፈ ግን እነኚህ አይነት አንድ ስኳር ህመም ምልክታቸውም ያሳያሉ ያልናቸው የተነጋገርናቸው ምልክቶችን፣ ግን እነኛን ምልክቶችን እንደ ችግር አለማየት። እነኚህ ይሄ ትኩሳት ያለው ልጅ ትኩሳት ቢኖረው ቶሎ ወደ ሐኪም ቤት ይዘውት ይሄዳሉ።
ነገር ግን ውሃ ስለጠጣ ይሄ ውሃ መጠጣት ሽንት መሽናት ህመም አይደለም በማለት ተው ቶሎ ወደ ህክምና ያመጣትና ልጆቹ ከተጎዱ በኋላ ያመጣት ነገር አለ እንጂ ከዛ በተረፈ ግን ልጆች ምልክት ይኖራቸዋል። ግን ያንን እኛ የመገንዘብ በተለይ አሁን ትንንሽ ህፃናት ለምሳሌ ውሃ ቶሎ ቶሎ እየጠጡ ሽንታቸው ዳይፐራቸውን ቶሎ ቶሎ እየቀየሩ ያንን እንደ ችግር ያለማየት ነገር አለ። ያ ነገር ስላለ ከዛ በተረፈ ግን ልጆቹ ምልክት ያሳያሉ። እነዚህ ናቸው ምልክቶቹ አሁን ቶሎ እንትን ማለት እንጂ እንደሌላው በሽታ ራስ ምታት ትኩሳት እንደዚህ ማምጣት ባህሪም የለው። ያ መጨረሻ ላይ ሌሎች ነገሮች ከተጋለጡ እንደዛ ነገር ሊኖራቸው ይችላል። ምክንያቱም ስኳር ያለው ህፃን ጉንፋንም ሊይዘው ይችላል ሳምባ ምችም ሊይዘው ይችላል። እነዛ በሚከሰቱበት ጊዜ የስኳር ሁኔታ ያባባስና እነኛ ትኩሳትም ሆነ ሌላ ነገር ሊመጣ ይችላል። ግን እነኚህ ነገሮች ሰው ማፈረሰው እንደ ህመም አያያቸው በቃ ስለሸና ችግር አይደለም። ምክንያቱም ለዛ ነው ከተጎዱ በኋላ ከዛ ሌላ ምልክት መደካከም ይመጣል ማስታወክ ይመጣል እንደዚህ ሲመጣ ምን ብሎ መጨረሻ ላይ ይመጣሉ። የዛኔ ደግሞ ያው ወሮዲ ሰውነታቸው ላይ ጉዳት ከተደረሰ በኋላ ነው። ከዛ በተረፈ ግን ያው ልጆቹ ምልክት ያሳያሉ። ምን አይነት ወላጆች ናቸው ልጆቻቸው እንደው ወደ ህክምና ተቋማትም በትንሹም ቢሆን ምልክት ካሳዩ ወይም ደግሞ የመጋለጥ እድል አለን ብለው የሚያስቡ ወላጆች የትኞቹ ሊሆኑ ይችላሉ? ያው እንግዲህ እንደማ እንደንተን ያው የተሻለ ግንዛቤ ያላቸው ማህበረሰቦች ቶሎ ይመጣሉ። ይህን ነገር ደረጃም ሳይደርስ ሳይጎዱ ልጆቹ ወደ ህክምና የሚመጡበት ሁኔታ አለ። ሌላ ደግሞ በተለይ በቤተሰብ አካባቢ ስኳር ያለ ከሆነ ቶሎ ብሎ ነገሮችን ግንዛቤ ውስጥ መውሰድ ቅድም ያለው መሽናትን መጠጣትን እንደ ህመም ምልክት አይቶ ቶሎ ወደ ህክምና የመምጣት ሁኔታ አለ። ከዛ በተረፈ ግን እንደ ማህበረሰብ ይህኛው ይመጣል ይህኛው ይቀራል የሚለው ነገር ብዙ የታዘብነው ነገር የለም። ግን በተለይ ቤተሰብ ላይ ካለ የተሻለ ግንዛቤ ያላቸው ወላጆች ልጆቻቸውን ቶሎ ወደ ህክምና ይዘው የመምጣት ነገር ይታያል። ይሄ ነው እንጂ ከዛ በተረፈ የትኛው ነው ይሄ ነው የሚል የተለየ ቤተሰብ የለም። ዝም ብሎ ምልክቶቹንም ሳያሳይ ዝም ብሎ በላብራቶሪም በምናምን የማሳየት ልምዱ አለው ይሄ ለማለት ፈልግ። እንግዲህ አሁን ላብራቶሪ ሊታይ ይችላል ማሳየት ይችላል። ግን እነኚህ ልጆች አንደኛ ወደ ሰውነታቸው ላይ ይሄ መዛባቱ ከመጣ ጊዜ አይፈጅም ማለት ቶሎ ነው የሚመጡት። ለምሳሌ አንድ የአይነት ሁለት ስኳር ህመም ያለው ሰው ምልክቱን ሳያሳይ ብዙ ጊዜ ሊቆይ ይችላል። ስለዚህ ለእንደኛ አይነት ሰዎች ስኳር ምርመራ ማድረግ ምልክቱንም ሳያዩ ቶሎ የምታወቅ ነገር ይላል። ግን ህጻናት ላይ ግን የዛሬ ወር ተሰርቶ ስኳራቸው ደህና ሊሆን ይችላል። ነገር ግን በቀናት ውስጥ ያ ነገር ሲከሰት ቶሎ አጣድፎ ያመጣቸዋል። ስለዚህ እነኝን ልጆች ቀድሞ ምርመራ በማድረግም በሰዓቱ ለማወቅም አይቻልም። ዋናው ምልክቶቹ ከታዩ ግን ቶሎ ብሎ ወደ ህክምና መውሰድ እነኚ በተለይ ቀደም የተነጋገርናቸው ምልክቶች። ከዛ በተረፈ ግን ቀድሞ ምርመራ በማድረግ የህፃናትን ነው የአዋቂ ብዙም ጊዜ ምልክት ሳይኖር ይሄ አይነት ሁለት የሚባለው ስለሆነ ምልክት ሳይኖር ለረጅም ጊዜ ስለሚኖሩ እነሱን በየጊዜው በላብራቶሪ ቼካ በማድረግ የነዚህን እንትኖችን የስኳራቸውን መዛባት ማወቅ ይቻላል። የህፃናት ግን ዋናው ምልክት ሲያሳዩ ነው። ስለዚህ ምርመራ አድርገንላቸው በአጭር ጊዜ ውስጥ ደግሞ ችግሩ ሊከሰት ይችላል። እስቲ ምርመራዎቹን ምንድን ነው የሚመረመሩት? ለአዋቂዎቹ ነው ሂደቱ ወይስ ምንድን ነው ሌላ የተለየ ነገር? የስኳር ልኬቱ ከአዋቂዎች የተለየ አይደለም። ምናልባት በእርግዝና ወቅት ያሉ እናቶች ላይ የዛ እንትን መስፈርቱ ለየት ሊል ይችላል። ከዛ በተረፈ ግን ያው ስኳር መጠን አለ። ለምሳሌ ምግብ ሳንበላ ለስምንት ሰዓት ያህል ምግብ ሳላይ በፋስቲንግ እንለዋለን። በዛ ሰዓት በሚለካበት ጊዜ አንድ ሰው ላይ የስኳር መጠኑ ከ125 በላይ መሆን የለበትም። ስለዚህ የስኳር መጠን በምግብ ሳይበሉ ከ125 በላይ ከሆነ ደግሞ በየትኛውም ሰዓት ደግሞ ተመርምሮ ስኳራቸው ከ200 በላይ ከሆነ እንደዚሁም ደግሞ ስፔሲፊክ የምንሰጣቸው ቴስቶች አሉ። እነሱን ሰጥተን ከተወሰነ ሰዓት በኋላ ስናደርገው የሚታዩ ውጤቶች እነሱን በማየት የላብራቶሪያቸው ማወቅ ይቻላል። ሌላኛው ደግሞ የሶስት ወር የስኳር ክምችት የሚባል አለ። አንድ ሰው ደም ውስጥ ምን ያህል የስኳር ክምችት እንዳለው በላብራቶሪ ማወቅ ይቻላል። ስለዚህ አሁን ምሳሌ በእኛ ባለው የኤዋንሲ የምንለዋለን የስኳር ክምችቱን እሱ ከ6.5 በላይ ከሆነ አንድ ሰው
የስኳር ህመም አለበት ተብሎ ይታሰባል። ስለዚህ ዋና ዋናዎቹ እነዚህ ናቸው። ስለዚህ እነዚህ ላብራቶሪዎች በማሰራት ውጤቶች ከታወቁ ሌላም ደግሞ ሽንት ላይ እንደዚሁ ሽንት ምርመራ በሚደረግበት ጊዜ በተለይ የአይነት አንድ የሆኑ ጣላት ላይ ኬቶን ይባለው ያጥም ኢንሱሊን እጥረት ስለሆነ ኢንሱሊን እጥረት ካለ ደግሞ ሰውነታችን አሲዳማ ነገር ያመነጫል። በዛን ሰዓት ሽንታቸው ላይ ስናየው ይሄ ኬቶን ይባለው ነገር እናገኝ እንችላለን። እንደገና ደግሞ ስኳርም ከመጠን በላይ ከሆነ ከ180 በላይ ከሆነ የስኳር መጠናችን በኩላሊት በኩል ወደ ውጪ እንዲወጣ ይደረጋል። የዛኔ ሽንት ላይ ምርመራ ሲደረግ ሽንት ላይ እንደዚሁ የግሉኮስ ልናይ እንችላለን። ስለዚህ እነዚህ ምርመራቸው በማድረግ የልጆችን የስኳር እንዳለባቸውና እንደሌለባቸው ማወቅ እንችላለን ማለት ነው። እንደው ልጆች እንትኖች አዋቂዎች ሲሆኑ እንደው ነገ ከነገ ወዲያ መድኃኒቱን ብላ ለመጀመር አንዳንድ ሰዎች ማለት ነው እንደው ይመረመራሉ። አንዳንዴ ከፍ ይላል፣ አንዳንዴ ዝቅ ይላል የማለት ነገር አለ። ህፃናቱስ ላይ እንደዚህ አይነት ነገሮች ምልክቶች አለ? ለምሳሌ ዝም ብሎ ክሊኒክ ሄዶ አስመርምሮ አንዴ ዛሬ ከፍ ይላል ነገ ሲመረመር ደግሞ ዝቅ የማለት ነገር አለው? ምን ጥንቃቄዎች እንዲወሰዱ ነው? በተለይ ህፃናት ላይ የተለየ ነገር ካለ ማለት ነው። ይሄ ኢንሱሊን እጥረት በሚኖርበት ጊዜ ግሉኮሱ ደማችን ውስጥ ይጠራቀማል። ከተወሰነ መጠን በላይ ከሆነ በኩላሊት በኩል ወደ ውጭ ይወጣል ማለት ነው በሽንት አማካኝነት። ያ በሚወጣበት ጊዜ ሰውነታችን ፈሳሽ ማብሮ ይወጣል። እንደዚሁ ጠቃሚ የሆኑ ንጥረ ነገሮችም ኤሌክትሮላይት ምንላቸው አብረው ይወጣሉ። ይሄ መርዛማ የተባለው አሲድ ይጠራቀማል ሰውነታችን ላይ። ይሄ በሚከሰትበት ጊዜ ወዲያውኑ ለህይወት አስጊ የሆነ ነገር ይፈጠራል ማለት ነው። ስለዚህ እነኚህ ልጆች ይሄ ነገር ተከስቶ እኛ በሰዓታት ውስጥ ህክምና መጀመር አለባቸው። እነዚህ ነገሮች ካልተጀመሩ እነዚህ ያልኩ ነገሮች ለህይወት አስጊ ናቸው። የአሲድ እየተጠራቀመ ሲመጣ ስራታቸውን ያስታቸውና ይጥላቸዋል። ሰውነታቸው ላይ ፈሳሽ እንደዚሁ ሲቀንስ ዲሃይድሬት ሊሆኑና እንደዚሁ ህይወታቸውን አስጊ ነገር ይከሰታል። ስለዚህ የእነኚህ ልጆች የስኳር ሁኔታቸው መኖሩ ከተረጋገጠ በሚያሳዩት ምልክት በተሰራው ላቦራቶሪ እነኚህ ልጆች ሰዓታት መቆየት የለባቸውም። ወዲያውኑ በዛኑ ሰዓት ህክምና ማድረግ አለባቸው። ምክንያቱም ይህ ነገር ካልተደረገ እነኚህ የተነጋገርነው ነገሮች ሊከሰቱና ለህይወታቸው አስጊ ነገር ሊፈጠር ስለሚችል፣ ስለዚህ የእነኚህ የልጆች ሁኔታ መኖሩ ከተረጋገጠ ህክምና ወዲያውኑ መጀመር አለ። እስቲ ህክምናውን እንሄድበት። እንግዲህ አሁን ቅድም ኢንሱሊን እጥረት ነው ያለው። ስለዚህ ኢንሱሊን እጥረት ካለ የግድ ለመኖር ኢንሱሊን የግድ ያስፈልገናል። ስለዚህ ያን እጥረት ያለውን ኢንሱሊን በተፈጥሯዊ ማመንጨት የማይችሉ ሰዎች ላይ ሰው ሰራሽ በሆነ መንገድ በመርፌ መልክ እንሰጣቸዋለን ማለት ነው። ስለዚህ አሁን እኛ የተለያዩ አይነት የኢንሱሊን ህክምና ዘዴዎች አሉ። እኛ ጋር አሁን በብዛት የምንሰጣቸው ጠዋትና ማታ ኢንሱሊን የተለያዩ ሁለት አይነት ኢንሱሊን ቀላቅለን፣ አንደኛው በፍጥነት የሚሰራ ነው፣ ወዲያው የበሉት ምግብ እንዲዋሃድ የሚያደርግ ነው። ሌላኛው ደግሞ ደማቸው ላይ ለተወሰነ ጊዜ የሚቆይ ነው። ስለዚህ ይህንን ጠዋትና ማታ እያደረግን እንሰጣቸዋለን። ከዛ በተረፈ ደግሞ ያው የአይነት አንድ የስኳር ህመም ዋናው መነሻው የኢንሱሊን እጥረት ነው። ነገር ግን አመጋገባቸውም እንደዚሁ ስኳራቸው ላይ እንትን ይኖረዋል፣ ተጽዕኖ ይኖረዋል። ምሳሌ የሚበሉት ምግብና የምንሰጣቸው ኢንሱሊን ካልተመጣጠነ የስኳራቸው ሁኔታ ወይ ከፍ ይላል ወይ ዝቅ ይላል። ስለዚህ ኢንሱሊን እንሰጣቸዋለን። የአመጋገባቸውን ሁኔታ እንደዚሁ በፕሮግራም ከሚወስዱት ኢንሱሊን መጠን ጋር አመጣጥረን፣ ምክንያቱም እነኚህ ኃይል ሰጪ የሆኑ ምግቦች ብዙ ጊዜ 100% ያህል ወደ ስኳርነት ነው የሚቀየሩት። ሌሎች ምግቦችም ይቀየራሉ፣ ግን ዋናው የኃይል ሰጪ ምግቦች ካርቦሃይድሬት ምንላቸው ናቸው። ስለዚህ አሁን እኛ በምንሰጥበት ጊዜ የሚወስዱትን ምግብና የሚወስዱትን ኢንሱሊን በማመጣጠን የስኳራቸውን ሁኔታ እንቆጣጠራለን። ስኳራቸውን ብቻ መቆጣጠር ብቻ አይደለም፣ እነኚህ ልጆች ማደግ አለባቸው፣ እድገታቸው የተስተካከለ መሆን አለበት። ስለዚህ ያህል ለማድረግ ደግሞ የተመጣጠነ ምግብ እንደዚሁ ማግኘት አለባቸው። ስለዚህ ዋናው ሕክምናችን ኢንሱሊን ነው። ኢንሱሊን እስካሁን ደስ ባለ ሁኔታ ያለው በኢንጀክሽን ወይም በመርፌ መልክ ነው ያለው። ስለዚህ አሁን በብዛት ለእኛ በእኛ ሀገር ሁኔታ ጠዋትና ማታ ነው ያን ኢንሱሊን የምንሰጣቸው። በእርግጥ የተለያዩ የህክምና ዘዴዎች አሉ፣ በዓለም አቀፍ ደረጃ ያሉ። ምሳሌ ዝም ብሎ ከቆዳ ስር ተቀምጦ ከሚመገቡት ምግብ ጋር እየተመጣጠነ የሚሰጠው የኢንሱሊን ፓምፕ ህክምና አለ፣ እኛ ሀገር እሱ የለም። ሌላም እንደዚሁ እኛ አሁን በመርፌ መልክ ሆኖ ነው ያለው እና በብልቃጥ ኢንሱሊን የሚወስዱት። ሌላ ቦታ ግን በእስክሪብቶ መልክ ተዘጋጅቶ የሚሰጥ ህክምና አይነት አለ። ግን እኛ ሀገር ግን በብዛት ለልጆች የምንሰጠው ጠዋትና ማታ ሆኖ ሁለት አይነት ኢንሱሊን እየተቀላቀለ የምንሰጣቸው የህክምና አይነት ነው ያለው። ግን እሱ ብቻ አይደለም፣
ያ የምንሰጠው ኢንሱሊን ምን ያህል በቂ እንደሆነ ምን ያህል ከሚበሉት ምግብ ጋር እንደተመጣጠነ ለማወቅ የስኳራቸው መጠንም እንደዚሁ መለካት አለበት። ወላጆች ቤት ሆነው የልጆችን የስኳር ሁኔታ በመለካት ያለው ሁኔታ እንዴት እንደሆነ አንዳንዴ ከመጠን በላይ ሊቀንስ ይችላል። መቀነስ ደግሞ ከመጨመር በላይ በጣም አደገኛ ነው። በተለይ አይነት አንድ የስኳር ህመም አንድ ከመንፈራው ሌትም ቀንም ከሚያስፈራን የደማቸው ላይ የስኳር ሁኔታ መቀነስ ነው። ምክንያቱም የሚበሉት ምግብና የምንሰጣቸው ኢንሱሊን ካልተመጣጠነ ወይም ደግሞ ኢንሱሊን ተወግተው ምግብ ሳይበሉ ሲቀሩ ያ ስኳራቸው ሊቀንስ ይችላል። ስለዚህ ያ የመቀነስ ሁኔታ ደግሞ በአጣዳፊ ሁኔታ ለህይወታቸው አስጊ ነገር ሊፈጠር ይችላል። ስለዚህ ያን ለማወቅ አንደኛ ስኳራቸው መላካት አለበት። ቢያንስ በቀነስ ካላት ጊዜ ነው የምንለው። ነገር ግን ያው ያመለኪያው ሁኔታ በጣም ከአቅም በላይ ስለሆነ በእኛ ሀገር ሁኔታ በተለይ በቀን ሁለቴ የሚልኩበት ሁኔታ ቢኖር ብለን ነው ወላጆች የምንመክረው። ከዛ በተረፈ ደግሞ የክምችታቸው ሁኔታም እንደዚሁ ምን ያህል እንደሆነ በየሶስት ወሩ መታየት አለበት። ሌላ ስኳር መቀነስ በጣም አደገኛ ነው። ምክንያቱም የምንሰጣቸው ኢንሱሊን በስቱ ወይም ምግብ ሳይበሉ ቀርተው ወይም ደግሞ እንቅስቃሴ አድርገው ለዛ እንቅስቃሴ የሚመጥን ምግብ ካልበሉ ስኳራቸው ይቀንሳል። ስለዚህ አንደኛ ወላጆቹ ስኳራቸው ሲቀንስ ምን አይነት ምልክት እንደሚያዩ ማወቅ አለባቸው። መለካት ብቻ ሳይሆን ምልክታቸው ምን አይነት ምልክት እንደሚያሳዩ እንደገና ደግሞ ምንድን ነው ያ የሚቀንስበት ምክንያት፣ ለምን ቀነሰ የሚለውን ነገር ማወቅ እንደገና ደግሞ ሕክምናው። ምክንያቱም ብዙ ጊዜ ስኳር ሲቀንስ በየሰዓቱ ወደ ክሊኒክ እየያዙ መሄድ የለባቸው። በቤት ላይ የሚሰጡ ሕክምናዎች አሉ ስኳራቸው በሚቀንስበት ጊዜ። ስለዚህ እነዛ በማድረግ ልጆች ወላጆችን መርዳት አለባቸው። በተለይ የትንንሽ ህጻናት ምልክቱም የስኳር መቀነስ ምልክቱም ኖሮ ላይናገሩ ይችላሉ። ስሜቱ የላቸውም፣ መናገር አይችሉም። ስለዚህ ያ በሚኖርበት ጊዜ ቶሎ ብሎ ወደ እዛ ህክምና ይዘው ከመሄድ የቤት ላይ ስኳር የሚቀንሱ ነገሮች የሚያስተካክሉ ነገሮችን በመስጠት ማከም ይጠበቅባቸዋል። ስለዚህ ህክምናቸው እንደኛ ኢንሱሊን ነው፣ ለታመየ የሰዓቱ ስኳራቸው መለካት ነው። ሌላ ደግሞ የረጅም ጊዜ ስኳር ቁጥጥራቸውን እንደዚሁ ማየት ነው። በዛ መሰረት ከሐኪሞች ጋር በመመካከር የስኳራቸውን ሁኔታ በጥሩ ሁኔታ ከተቆጣጠሩ ሌላ ልጆች ላይ የሚከሰት ነገር አይኖርም። ቅድም የተለያዩ አማራጮች እንዳሉ ተነጋግረን ነበር እና እኔም ሲመጣልኝ የነበረው የአዋቂዎች ሲሆን በሚዋጥ መልክ የሚሰጡ የተለያዩ ኪኒኖች አሉ እና ብዙ ምርጫዎች አሉ ለማለት ፈልጌ ነው። ልጆች ላይ ግን ብዙ አይታይም። በሌሎች መድኃኒቶች ቢሆኑ ሌሎች ችግሮች ቢኖሩ እንደው በሽሮፕ መልክ ይዘጋጃል ወይም ሌሎች ነገሮች አማራጮች አሉ። እኛ ሀገር እንደው ከኢኮኖሚ አንጻር ስላልገባ ነው ወይስ እንደውም ሳይንሱ ስለማያውቀው ነው? እንግዲህ ኢንሱሊን በሕክምና ዘርፍ መጠቀም ከጀመር 100 ዓመት ሆኗል። ግን አሁን የትም ሀገር ኢትዮጵያ ምስት ይሁን የሰለጠነው ሀገሮች ምን ኢንሱሊን እስካሁን ድረስ ያለው በመርፌ ነው፣ በመርፌ መልክ ነው። ግን የመርፌ አሰጣጡ ዘዴ የተለያየ ዘዴዎች አሉ። በእኛ ደረጃ አሁን ብዙ ጊዜ በስሪንጅና በእንትን ነው የምንሰጠው። እኛም ሀገር በእስክሪብቶ መልክ ያሉ ኢንሱሊኖች አሉ፣ እነሱንም በዛም እናከማቸው አሉ። በዓለም አቀፍ ደረጃ ደግሞ በቴክኖሎጂ በመጠቀም ይሄ ኢንሱሊን ፓምፕ የሚባለው አለ። በእሱ አማካኝነት ያ ደግሞ ከሚመገቡት ምግብ ካላቸው ዕለታዊ የስኳር መጠን በማነጻጸር ያን መስጠት ይቻላል። ግን እሱ እኛ ሀገር ላይ ተግባራዊ እስካሁን ድረስ ያው አንዳንድ ወላጆች ከኢትዮጵያ ውጭ ሄደው ያን ነገር አስገጥሞ ይመጡ አሉ። ግን አንደኛ በኢኮኖሚ አቅም የምንችለውም አይደለም፣ እንደገና ደግሞ የቴክኖሎጂ ግብአቱም የለም። በዛ ምክንያት እሱን አንጠቀም። ከዛ ውጭ ግን ይሄ በእስክሪብቶ መልክ ያሉትና በመርፌ መልክ ያሉትን ግን እንጠቀማለን። ግን ያው እንዳጠቃላይ ግን በእንክብል መልክ የለም፣ በሌላ መልክ የለም። እስካሁን ባለው ሁኔታ በመርፌ መልክ ነው ያለው። የመርፌ አሰጣጡ ግን በመርፌ ሊሆን ይችላል፣ በእስክሪብቶ ሊሆን ይችላል፣ በፓምፕ ሊሆን ይችላል። ስለዚህ እስካሁን ድረስ ያለው የኢንሱሊን ህክምና በመርፌ ብቻ ነው። ከምን አነሳሁት ይሄንን ዶክተር፣ ምናልባት እንትን ካሉ አንዳንድ ጊዜ ገበያ ላይ የመገኘት እድላቸው በጣም ዝቅተኛ ይሆንና ያለ እሱ ምርጫ ስለሌለ ማለት ነው። እንደው ሌላው ቢሆን ሌላ ምርጫ ላይ መሄድ ይቻላል እና ከዛም አንጻር ለማንሳት ስለፈለግኩ ነበረ። እንደው ይህንን ነገር ልክ ነው። በቃ በእርግጥ ሌላ አማራጮች አሁን እንደነገርኩ ነው። እንደዚህ በእርግጥ ያው በጥናት ያሉ በአፍንጫ ላይ እንትን የሚነፉ ምናምን የተደረጉ ሙከራዎች አሉ። ግን እነሱም አሁን በዓለም አቀፍ ደረጃ በገበያ መልክ ይወጡ የሉ።
አሁን ባለንበት ሁኔታ በህክምና ውስጥ ጥቅም ውስጥ እየተጠቀምንባቸው ያሉት እንትኖች ግብአቶች ያው በኢንጀክሽን ነው። ኢንጀክሽን አስተጣጡ ግን በመርፌ ሊሆን ይችላል፣ በስክሪፕቶ መልክ ሊሆን ይችላል፣ ቀደም እንደነገርኩ በፓምፕሊ። ከዛ ውጭ ግን ያለ አሁን በአሁን ደረጃ እርግጥ ያው ጥናት እንደቀጠለ ነው። ምክንያቱም የኛ ችግር ብቻ አይደለም፣ በዓለም አቀፍ ያለ ፈተና ነው። ህጻናቶችን በጣም እየተፈታተነ ያለ ችግር ነው። ስለዚህ የተሻለ ህክምና ለማግኘት ጥረት እየተደረገ ነው። ግን ባለፉት መቶ ዓመታት ከኢንሱሊን የተሻለ ነገር የተገኘ ነገር የለም። እስቲ ወደ ያገባደድን ነው ወደ መጨረሻው እየሄድን ነው። እንደ አንድ ህፃን እንደዚህ አይነት ችግር አለበት ተብሎ እናንተ ጋር ከደረሰ በኋላ እና ህክምናውንም ከጀመረ በኋላ ምን ምን ነገሮች እንዲያደርጉ ነው ወይም ጥንቃቄ እንዲያደርግ ነው የሚመከረው? እንግዲህ ያው አንደኛ ህክምናውን በአግባቡ መከታተል፣ እነኝ ልጆች ክትትል ያስፈልጋቸዋል። ስለዚህ በሚቀርቧቸው የጤና ተቋማት በመሄድ ያላቸውን የጤንነት ሁኔታ እኛ ስኳራቸውን ብቻ ሳይሆን የልጆቹ እድገት፣ የአካላዊ እድገት፣ የአእምሮ እድገት እንዴት እንደሆነ ክትትል ማድረግ አለባቸው። ሌላኛው የስኳራቸውን ሁኔታ ቤታቸው ነው ያለውን ሁኔታ መለካት አለባቸው ወላጆች። አንዳንዴ ልጆች ስኳራቸውን ቀንሰው ምልክት ላይኖራቸው ይችላል፣ ስኳራቸውም ጨምሮ ምልክት ላይኖራቸው ይችላል። ስለዚህ የልጆቹ ያሉበት ሁኔታ ማወቅ የምንችለው በመለካት ብቻ ነው። ስለዚህ አንደኛ ለወላጆችም ይጠቅማቸዋል። አንዳንድ ነገሮችን ያው በህክምና ሙያተኞች የሚሰጣቸው ምክር አለ፣ እንዴት አድርገው ማስተካከል እንዳለባቸው ከፍ ሲል ዝቅ ሲል ያን ለማድረግም ይጠቅማቸዋል። ሌላኛ ደግሞ ወደ ህክምና ተቋም በሚሄዱበት ጊዜ እነሱ በየዕለቱ ያሉትን የስኳር ልኬት መጠን አይተን ነው የህክምናቸውን ሁኔታ የምናስተካክለው። ስለዚህ ስኳራቸው መለካት በጣም አስፈላጊ ነው። አንዱ ይሄ ፈተናው ምንድን ነው፣ በተለይ በእኛ ሀገር ሁኔታ እነዚህን ነገሩ የምንለካባቸው ነገሮች በጣም ውድ ናቸው፣ ከአብዛኛው ቤተሰብ አቅም በላይ ናቸው። አሁን ባለንበት ሁኔታ ያው በኢትዮጵያ ስኳር ህክምና ማህበር ከተለያዩ እርዳታ ሰጪዎች ጋር በምናገኘው እርዳታ ቤተሰቦችን ለመደጎም እንሞክራለን። ግን ያም በቂ አይደለም፣ ምክንያቱም ይሄ በጣም ብዙ ግብዓት ይፈልጋል፣ በጣም ውድ ነው። ለዚህ ግን ይሄ የግድ ነው። ያን ካላደረጉ የልጆችን የጤንነት ሁኔታ ማወቅ አይቻልም፣ ወላጆችም የሚያስፈልጉ እርዳታዎችን ማድረግ አይችሉም። ስኳር መቀነስ ደግሞ በሰዓታት ውስጥ ህይወትን እንትን ሊያጠፋ የሚችል ነገር ነው። የተለያየ አካል ጉዳት ሊያመጣ የሚችል ነገር ነው። እንደዚሁ የስኳር መጨመርም ሁኔታ ክትትል ተደርጎበት በቂ እርምጃ ካልተደረገ፣ ህክምና እርዳታ ካላገኙ እንደዚሁ ያ ማድረግ። ስለዚህ ያን ነገር ለማወቅ ምን ማድረግ አለባቸው? ስኳራቸውን በየቀኑ በየሰዓቱ ያለውን ሁኔታ ቁጥጥራቸውን፣ በተለይ ትንንሽ ህፃናቶች ያ ያስፈልጋል። ስለዚህ አንደኛው ይሄ ነው። ሌላኛው ያው ህክምናቸውን ሳያቋርጡ የኢንሱሊን መጠናቸው ከህክምና ሙያተኞች ጋር በመመካከር እንደዚሁ ህክምናቸው በደንብ ክትትል ማድረግ አለባቸው። ስለዚህ እነዚህ ነገር በማድረግ ልጆቹ ማንኛውም የእነሱ ኩያ የሚያደርጉትን ትምህርታቸውን መማር ይችላሉ። ወደፊት የትኛውንም የሙያ ሊኖራቸው ይችላል። አድገው የራሳቸው ቤተሰብ ሊመሰርቱ ይችላሉ። ግን ህክምናቸውን፣ ጤናነታቸውን ግን በደንብ መከባከብ እና ያለው ችግሮችን ደግሞ ከህክምና ሙያተኞች ጋር በመመካከር እነዚህን ልጆች ስኳራቸውን በደንብ መቆጣጠር ያስፈልጋል። በመጨረሻ መልእክት አለኝ ብለው የሚሉት ካለ ለምሳሌ የስኳር ህመምተኞች ማህበር ብዙ ስራ እንደሚሰራ አውቃለሁ። ማምን እንዲያግዘው ይጠበቃል። እችኑ አጋጣሚ ተጠቅመን መልእክት ብናስተላልፍ ብዬ ነው። እሺ፣ በጣም አመሰግናለሁ። እንግዲህ የኢትዮጵያ ስኳር ህክምና ማህበር በተለይ እኔ እንደ ህጻናት ስኳር ሐኪምነቴ ልጆችን በብዙ ነገሮች እየደገፈ ነው ያለው። ለምሳሌ ኢንሱሊን እያቀረበልን ነው። ያው ማህበሩም ከተለያዩ እርዳታ ሰጪዎች እያገኙ ቢሆንም በሱ አማካኝነት ልጆች ኢንሱሊን እያገኙ ጤንነታቸው ተጠብቆ አድገው አሁን በተለያየ ሙያ ላይ እየተሰማሩ ያሉ አሉ። ስለዚህ ይሄ ደግሞ በጣም ብዙ እንትን የሚያስፈልገው ነው፣ ግብዓት የሚያስፈልገው ህክምና ነው። በወላጆች ብቻ ወጪ ወይም በወላጆች ብቻ ትኩረት እንትን የሚችል አይደለም። እንደምናውቀው የኢኮኖሚ አቅማችን የተለያየ እንትን ነው እና ከዛ አኳያ የስኳር ህክምና ማህበር በተለይ አቅም ያላቸው ግለሰቦች ሊሆኑ ይችላሉ፣ ድርጅቶች ሊሆኑ ይችላሉ፣ አስፈላጊውን ድጋፍ ቢያደርጉ እነኝም ቤተሰቦች መድረስ ይችላሉ ማለት ነው። ስለዚህ አንደኛው ነገር ይሄ ነው ማስተላለፍ የምፈልገው። ምክንያቱም እነኝ ቤተሰቦች ብቻ ጫና ብንሰጥ ብቻቸውን ሊቋቋሙት የሚችል ነገር አለ። ሌላኛው ደግሞ
እነኚህ ቤተሰቦች ድጋፍ ልናደርግላቸው ያስፈልጋል። ያቱም ብዙ ጫና ላይ ነው ያሉት። በተለይ አሁን ትምህርት ቤት አካባቢ ላይ ልጆች በሚሉበት ጊዜ ልጆቹ ስኳራቸው ሊቀንስ ይችላል። አንዳንዴ ስኳራቸውንም ከመጠን በላይ ከሆነ እንደዚሁ ሽንታቸው ቶሎ ቶሎ ይመጣ ይችላል። ያንን ግንዛቤ አድርጎ ትምህርት ቤት ያሉ ማህበረሰቦች ልጆቹን ተለየ እንክብካቤ እንዲያደርጉላቸው ለመጠየቅ ፈልጋለሁ። ሰጠኝ እድል አመሰግናለሁ። በጣም ነው አመሰግናለሁ ዶክተር ሰዋቂ። ወደፊትም እንግዲህ በሰፊው እንገናኛለን ብዬ ተስፋ አደርጋለሁ። ለዛሬው ግን በጣም ነው አመሰግናለሁ። እኔም ስለሰጠኝ እድል በጣም አመሰግናለሁ። እሺ። ክብራን ያሻም ጤና መርሃ ግብር ተከታታዮቻችን፣ የዛሬው ርዕሰ ጉዳያችን በዚህ ተጠናቋል። ሳምንት ሌላ ርዕሰ ጉዳይ ይዘን እንመጣለን። እስከዚያው ግን በጤና ቆዩን።